ሰላም ውድ የኢትዮ ቴክ with JayP ቤተሰቦች እንዴት ናችሁ? ደህና እንደተጠበቃችሁኝ ተስፋ አድርጋለሁ። የባለፈው ራስበሪ ፓይ አንቦክሲንግ ከሰራው በኋላ በጣም ብዙ ሰው ተመችቶት ከየት ማግኘት ይችላልው፣ ለምን አገልግሎት ነው የምትጠቀመው፣ ፓርት 2 መች ነው የምታቀርበው ብለው ሜሴጅ አድርጎኛል። በቴሌግራምም እዚሁም ደግሞ ዩቲዩብ ላይ በኮሜንት ሴክሽን እንደዚህ አይነትና አምሳያው ጥያቄዎች መጥተዋል። ዛሬ ፓርት 2 ይዤላችሁ ነው የቀረብኩት። ተከታተሉ። ወደዛ ከመግባታችን በፊት ደግሞ ኮንታክት ካደረጉኝ ሰዎች መካከል አንድ ወጣት አዲስ አበባ የሚገኝ ኤልሮይ የሚባል ልጅ ኮንታክት አድርጎኝ ነበር። ደስ ብሎኛል እንደዚህ አይነት ፕሮግራም ስለሰራ። እኔም የራስበሪ ፓይ ተጠቃሚ ነኝ። ይሄን የመሳሰሉ ፕሮዳክቶች እኔ ራሴ ሰርቼባቸዋለሁ ብሎ እነዚህን ቪዲዮዎችና ፎቶዎች ልኮልኛል። ይሄንን ኤፒሶድ ሳቀርብላችሁ ዋነኛ ሐሳቤን መጀመሪያ ላይ እንደዚህ አይነት ወጣቶች ምን ፖሲቢሊቲ እንዳለ በዚህ ቴክኖሎጂ ምን መስራት እንደሚችሉ እንዲያውቁ እንዲፈላሰፉ እንዲሁም ደግሞ ፍላጎት እንዲያሳደርባችሁ ነበር ዋና አቀዴ። ወደ አንቦክሲንጉ ስንቀጥል ትንሽ የሚቀሩ ነገሮችም ስላሉ ትንሽ አንቦክሲንግ ይቀርዋል። ከዛ ባሻገርም ደግሞ ለምን አገልግሎት እንደማውለው መጨረሻው ቪዲዮ ላይ ታዩታላችሁ ማለት ነው። ተከታተሉ። ኦኬ ሶ ባለፈው ጊዜ እንዳየነው ይሄ የራስበሪ ፓይ 0 ቦክሱ ነው። ስንከፍተው ባለፈው ጊዜ የሚያገኘናቸው ነገሮች አሉ። እኔ GPIO ፒኖቹን አልተጠቀማቸውም። ሶ ለጊዜው አታች አላረጋቸውም ማለት ነው። ይሄም ሪበን ኬብል አብሮ መጥቶ ነበር። እሷንም ለጊዜው ካሜራው ስለሌለኝ አብሮት የሚመጡት ሌላ ነገሮች መጨማመር ስለሚቻል ፕሮዳክቱ ላይ እነዛ ደግሞ ስለሌሉኝ ለጊዜው ትቻቸዋለሁ። እነዚህን እግሮች ግን እንጠቀማቸዋለን ማለት ነው። ኬሱ ላይ ከታች አታች በማድረግ ማለት ነው። ሶ መጀመሪያ እሱን እናድርግ። እንዳይንሸራተትም ይረዳል ይሄ ነገር ማለት ነው። መጀመሪያውን ቦታ ስላለው ባለፈው እንዳያችሁ እላዩ ላይ ተጨማሪ ኬስ ከቨሮች አሉ። እነዛ ኬስ ከቨሮች የተለያዩ አገልግሎት አላቸው። አንደኛው መሃል ላይ ቀዳዳ ያለው ነበርና እሱ ካሜራ አታችመንት ነው። ሶ አንዳንድ ሰው እንደዚህ አድርጎት አታች አድርጎት የሆነ ዲቫይስ ላይ እንደ ስክሪን አይነት ነገሮች ላይ መጠቀም ይችላሉ ማለት ነው። ሶ ይሄ አንድ የአገልግሎቱ አይነት ነው። ሶ ኔክስት ስቴፕ ምንድነው? ባለፈው ጊዜ እቺን ነገር አይተናታል። ሂት ሲንክ ትባላለች እንደነገርኳችሁ። የሂት ሲንክ ደግሞ ዋና ጥቅም CPU ወይንም ፕሮሰሰር ለማቀዝቀዝ አየር በመሐከሉ ሲተላለፍ ያው በአሉሚኒየም የተሰራው አሉሚኒየም ደግሞ በጣም ጥሩ ኮንዳክተር ነው። ሶ አየር በዚህ ጋር በሚተላለፍበት ሰዓት በሂት ዲሲፔሽን ያቀዘቅዟል ማለት ነው። CPU ቦርዳችንን እናውጣውና አታችን እናርገው። ፕሮሰሰራችን እቺ ነች። ፕሮሰሰሯ ብዙ ፓወር ያላት ሳትሆን ሚኒማሊስቲክ ነው። ይሄ 0 ሞዴሉ ስለሆነ ማለት ነው። ባለፈው እንደነገርኳችሁ ግን የተለያዩ ሞዴሎች ስላሉ በCPU ፕሮሰሰር ፍጥነት የሚጨምሩ ሞዴሎች ይገኛሉ ማርኬት ላይ። እናንተ መስራት የፈለጋችሁትን ነገር ስታስቡ ምን አይነት ፕሮሰሰር ያስፈልገኛል ብላችሁ ካልኩሌት ማድረግ ይኖርባችኋል ማለት ነው። ሶ አታች ስናደርገው ከጀርባው 2-way ቴፕ አይነት ተርማል ቴፕ አለ። እሱን እንልጣውና ወደ መለጠፍ እንቀጥላለን ማለት ነው። እጄን ያዘኝ ይሄ ቴፕ። ማሽ ሙሉ ፕሮሰሰሩን ለመሸፈን መሞከር አለብን። ትንሽ ጫን እንለዋለን ግን ያው ቦርድ ስለሆነ በጥንቃቄ። ሂት ሲንካችንን አታች አድርገናል ማለት ነው። ከዚህ ስንቀጥል ምንድነው የምናደርገው? ቦርዱን ወደ ኬሱ እንከተዋለን ማለት ነው። ላይን አፕ እንዳደረጉ ሶኬቶቹ እዚህ ጋር ስላሉ ላይን አፕ እንዳደረገ ቼክ እናደርጋለን።
ኦኬ ጥሩ አሁን መዝጋት እንችላለን ማለት ነው ተዘጋ አሁን እቺ ሙሉ ኮምፒውተር ነች ማለት ነው አብሮት የመጡት ነገሮች መካከል ይሄንንም አይተናል ይሄ ኦቲጂ ነው ኦቲጂውን አሁን ማሳየበት ምክንያት ምንድነው ወደ ቀጣዩ ስቴፕ ስንገባ ስለዚህ ታሳቢ ማድረግ ይኖርብናል እንደ ሌሎቹ ራስበሪ ፓይ አይደለም ይሄንኛው ሚለየው ምንድነው ይሄንኛው ራስበሪ ፓይ አንድ ዩኤስቢ ፖርት ብቻ ነው ያለው አንድ ደግሞ የፓወር ነው ሶ እቺን የገዛውበትን ምክንያት አሁን ግልጽ ይሆንላችኋል ማለት ነው እቺ እንግዲህ ማውስ እና ኪቦርድ አንድ ላይ ነች እንግዲህ ለብቻ ቢሆን ሁለት ፖርት ላይ ያስፈልገን ነበር ሀብ ደግሞ ለሰካበት ነው ማለት ነው እንደዛ የማድረግ ፍላጎት ስላልነበረኝ እቺን አብሬ ኦርደር አድርጌያለሁ ማለት ነው ባትሪ መቀየር በጣም የሚያስጠላኝ ነገር ስለሆነ ደግሞ ሪቻርጀብል የሆነ ቨርዥን ነው ያዘዝኩት እቺ ትራክ ፓድ ወይም ማውስ ነች ሙሉ ኪቦርድ እዚህ ጋር አለ እንደምታዩት ከዛ ባሻገር ደግሞ ይሄንን ከከፈት ነው በዚህ ነው የምናገኘው እቺ የምናገናኘው USB ሶኬት ነች ሶ እቺን ኦቲጂያችን ላይ እናደርጋለን ማለት ነው እንደዚህ ከሰካነው በኋላ ቀጥታ ወደ ቦርዳችን መሰካት እንችላለን ማለት ነው ሶ ይሄ ምን ያደርጋል ኮንትሮል ማድረግ እንድንችል አፕራተስ አገኝተናል ማለት ነው አሁን ዋና አሴምብሊውን ስለጨረስን ፓወር ኮርዳችንን እናወጣዋለን እቺ ከማይክሮ HDMI ይቅርታ ወደ ፉል ሳይዝ HDMI ኮንቨርተር ነች እዚህ ቦርዱ ላይ ያለው ማይክሮ ስለሆነች ነው ወይም ሚኒ ሶችን እዚህ ላይ እንሰካና HDMI ፖርታችን እዚህ ላይ እንሰካለን ማለት ነው HDMI ኬብላችን ከዚህ ቀጥሎ ያለው ፕሮሲጀር ባለፈው ጊዜ እንዳልኳችሁ የተለያዩ ኦፕሬቲንግ ሲስተሞች አሉ ለዚህ ዲቫይስ ለምንጠቀመው ነገር አስበን ምን አይነት ኦፕሬቲንግ ሲስተም እንደሚያስፈልገን ማወቅ እንችላለን ማለት ነው እቺን ባለፈው ጊዜ ነግራችኋለሁ ማይክሮ SD ካርድ ሁለት አይነት አለ ብያችኋለሁ ራይት ስፒዱ በፈጠነ ቁጥር ኦፕሬቲንግ ሲስተሙ በፍጥነት ሪድ መደረግ ስለሚችል ግዴታ አሪፍ አይነት መግዛት አለብን ይሄ ደግሞ አልትራ የሚባሉት ናቸው ሶ ይሄንን ታሳቢ ያደርጉ እንደዚህ አይነት ፕሮጀክት ተሰሩ አሁን ወደ ምን ልታረጋው ነው ይሄንን ራስበሪ ፓይ JayP ሚለው ጥያቄ እንሂድ እኔ ያለኝ ቲቪ ስቱፒድ ቲቪ ነው ስማርት ቲቪ አይደለም ለማለት ያህል ነው ዶንት ጌት ኦፌንድድ ቲቪ ላቨርስ የዋጋ ልዩነት ሳይ ደግሞ ከስማርት ቲቪ ወደ ኖርማል ቲቪ በጣም ሰፊ የዋጋ ልዩነት ነው ያለው 10,000 ብር ልዩነት ምን አስከፈለኝ ብዬ እቺን ወደ ስማርት ቲቪ ዲቫይስ ለለውጣት ነው የኔ ዋና እቅድ እንዴት እንደምናደርገው እና እንዴት ኦፕሬቲንግ ሲስተሙን እዚህ ላይ እንደምንጭን በስክሪን ተከታተሉ ወደ ኮምፒውተራችን ስንመጣ ኢሜጅ ፋይል አለን ይሄ ኦፕሬቲንግ ሲስተሙ ነው ሁለተኛ ደግሞ ፍላሸር አፕሊኬሽን ያስፈልገናል ፍላሸር አፕሊኬሽን እኔ ኤችአርን ነው የምጠቀመው እንጫ ነው ለዚህ ፕሮጀክት የመረጥኩት ኦፕሬቲንግ ሲስተም ኦፕን ሶርስ ሚዲያ ሴንተር ይባላል በሊነክስ የተመሰረተ ሲሆን ፍጥነት ይኖረዋል እንዲሁም ደግሞ ሳይዙ በጣም ትንሽ ነው ኤፊሺየንትሊ ረን ለማድረግ በትንሽ ቦርድ ላይ አሪፍ ኦፕሬቲንግ ሲስተም ነው ብዬ ስለማስብ ነው የመረጥኩት ኤችአር ተጭኖ ስላለቀ እንከፍተዋለን ከከፈትነው በኋላ ኢሜጅ ፋይላችንን ሴሌክት ማድረግ ይኖርብናል ፍላሽ ፍሮም ፋይል የሚለውን ሴሌክት እናደርገዋለን ከዛ በኋላ ፋይል ወዳለበት ዳይሬክተሪ
ናቪጌት አድርገን ፋይሉን ሴሌክት እናደርገዋለን ኦፕን ካልነው በኋላ ዴስቲኔሽን እንመርጥለታለን ፍላሽንግ ፕሮሰሱ በፍጥነት ያልቃል አሁን የፍላሽንግ ፕሮሰሳችንን ስለጨረሰን እና የፈለግነውን ኢሜጅ ፋይል ፍላሽ ስላደረገን ወደ ኤስዲ ካርዳችን ራስቤሪ ፓይ ውስጥ እንከተውና ቡት እናደርገዋለን ማለት ነው ኬሷ ላይ አንድ ያስተዋልኩት ነገር አለ የዩኤስቢ ቦታ ምናምን አለው ግን unfortunately ኤስዲ ካርዱን ኬሱን ከፍተን ነው የምንከተው እሱን ነገር ቢያስተካክሉ ታሪፍ ነበር ዝም ብዬ እንደግል አስተያየቴ ኤስዲ ካርዷን ስሎታ ውስጥ እየከተትን ነው አሁን ስለገባች ቲቪው ላይ ገብተን ደግሞ ምን እንደሚመስል for the first time boot ስናደርገው አዲሱ ስማርት ቲቪ ክሪኤተር ልበለው ወይንም ኮንቨርተር ምን እንደሚመስል ቡቱ ላይ እናያለን ማለት ነው ተከታተሉ ክሮሞ ክሬት ያደረጉት ኢፌክት እዚህ ጋር በጣም ደስ ይላል ላሳያችሁ ብዬ ነው እንደምታዩት ሎድ ያደረገ ነው ኦፕሬቲንግ ሲስተሙ ሌላ ጊዜ ላይ ደግሞ ኦፕሬቲንግ ሲስተሙን እንዴት ፕሮግራም እንዳደረኩት ወይም እንዴት ፈንክሽን እንደሚያደርግ ታያላችሁ ማለት ነው ስለተከታተላችሁኝ በጣም አመሰግናለሁ መልካም ጊዜ ይሁንላችሁ እስከሚቀጥለው መገናኛ ጊዜያችን ደግሞ ላይክ እና ሼር እንዳትረሱ ለቻናሉም ደግሞ አዲስ ከሆናችሁ እንደተለመደው ሰብስክራይብ እና ደውል ምልክት ናቲ ይባላልው ለምንድን ነው የምሮጠው ላስረዳችሁ ቲክቶክ ቪዲዮ መስራት ሰው ቀላል ይመስላል እንዴት ነው ግን አረ ቲክቶክ መስራት በጣም ከባድ ቲክቶክ ብቻ ሳይሆን ማንኛውም ቪዲዮ መስራት ያው ቀላል አድርገን መስራት ይችላል በደንብ ደግሞ ላራቀው ካልክ አራቀም አሁን ምን እያረጋችሁ ነው ሰው መኪና ላይ አስቀምጣችሁ ምናምን ካሜራማኑ ነው ቁጭ ብላ ካሜራው ማነች እናቃታለን እንዴ ቲክቶክ ቪዲዮ መስራት ቀላል ነው ይላል አንዳንድ ሰው ምን ትያለሽ አይ ዶሮ መገንጠልም ቀላል ይላል ስንት በለታለው ዶሮ for you now I'm going to put it in YouTube at some point no you can TikTok video አይደለም እየቀረጽን ያለ ነው Instagram same shit TikTok ማ አንድ ሜንታ ቤት ሆነ አንዳንዴ አልፎ እንደዚህ ረቀቅ ያለ ቪዲዮ መሀል ላይ ደግሞ ፍሎነሽ እኔ አዲስ ሙድ ጀምራለሁ እንትን ላይ YouTube ላይ የሆነ ዝም ብሎ ፉቴጅ የሆነ from vlogም ጀምር ስለተባልኩ ቴኩን አወራውና ማውጫው ላይ ዝም ብዬ something from my life ከተታለሁ ቴክ ነው የምሰራው ህዝቡ መጀመሪያ ቀድሞ መማር አለበት የሚያዝናናችሁ ቪዲዮዎች እንደዚህ ነው እየተሰሩ ያሉት የሆነ ሰው ሰፈር ገብተን